ትዝታ ዘአራዳ በዛሬው ትዝታችን ልናቀርብላችሁ የመረጥ ነው የፌዴራል ስርዓቱን በማስተካከል ከቀውስ መታደግ ቅድሚያ ይሰጠው በሚል ርዕስ ገለታ ገብረወልድ የተባሉ ሰው በሪፖርተር ጋዜጣ ላይ የሰጡትን የግል አስተያየት ይሆናል። ለጽሑፉ ባለቤት ለገለታ ገብረወልድና ለሪፖርተር ጋዜጣ በኒያላ ኢንሹራንስ ኩባንያ በእናንተ ባድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። በአገራችን ካለፉት 8 ወራት ወዲህ የብዙዎችን ትኩረት የሳበ ለውጥ መጥቷል። ከለውጡ ጎን ለጎን ደግሞ ሂደቱን ያንገጫገጨው መንግስታዊ መዋቅርም ግጭትና ስጋትን ገና አድላድሎ አልጨረሰም ይላሉ ገለታ ገብረወልድ። እንዲያውም ካለፉት አመታት የቀጠለ ብሔር ተኮር ግጭት፣ መፈናቀልና ተዘዋውሮ የመስራትና የመንቀሳቀስ መብት መገደብ እየተስተዋለ ይገኛል። አሁንም በአንዳንድ አካባቢዎች ማስፈራራትና ስጋት መኖሩን ልብ ይሏል። እንግዲህ ከዚህ ነባራዊ ሁኔታ ለመውጣት በአንድ በኩል የሕግ የበላይነትና የአገር ደህንነትን ማረጋገጥ ቀዳሚው ተግባር መሆን አለበት። ጎን ለጎንም ብሔር ተኮር በሆነው መንግሥታዊ ስሪት የተፈጠረውን የአንድነትና የዲሞክራሲያዊነት ክፍተት ማረም ለነገ የማይባል ተግባር መሆኑን በጥሞና መመርመር ያስፈልጋል። ባላደገ ማህበረሰብና ባልሰለጠነ አገር ውስጥ ፌዴራሊዝም ያውም በጎሳ ላይ የተመሰረተ ከመባላትና ከእልቂት እንደማያወጣ የሚናገሩ የማዕከላዊ አስተዳደር አቀንቃኞች ከአፍሪካ እነ ናይጄሪያን እየጠቀሱ ነበር የሚተቹት። አሁን ደግሞ እኛ ኢትዮጵያውያን ደርሰንላቸዋል። ተወደደም ተጠላም አሁን ኢትዮጵያውያን ከአካባቢዬ በተለይ ከክልሌ ውጣልኝ፣ በብሔሬና በአካባቢዬ ምን አገባህ ከመባባል አልፈው መገዳደልና በአሰቃቂ ሁኔታ መጠፋፋት ጀምረዋል። የወሰንና የማንነት አጀንዳ ከጣራ በላይ መጮው እዚህ አስከፊ ደረጃ ያደረሰን መሆኑ በጋር ታይቷል። በተለይ ከቅርብ ጊዜ ወዲህ በብዙዎች ክልሎች እየተከሰተ ያለው አደጋ የጠቅላይ ሚኒስትሩ አመራር ስለ መደመርና አንድነት መስበክ ባይጀምር ኑሮ እስከ ምን ያደርሰን ነበር የሚል ስጋትም ያጭራል። እስካሁን በነበረው አጠያይ ፌዴራሊዝምና ርዕዮተ ዓለም ወይም አይዲዮሎጂ የሚምታቱበት አጋጣሚ ብዙ ነው። ነገሩን ከስሩ ለመመርመር ጊዜም ሆነ ፍላጎት የሌለው ሰው ወይም ቡድን ፌዴራሊዝም የሚለውን ጽንሰ ሐሳብ ርዕዮተ ዓለም ከሚለው አመለካከት ጋር ያመሳክለዋል ወይም ሆነ ብሎ ያጋጫዋል። በመሰረቱ ፌዴራሊዝም ርዕዮተ ዓለም አይደለም። ፌዴራሊዝም የመንግስት አደረጃጀት ስርዓት ማለት ብቻ ነው። ሁለትና ከዚያ በላይ የሆኑ ራሳቸውን የቻሉ ክልሎች በፌዴራል ደረጃ እውቅና ያለው መንግስት የሚመሰርቱበትና በዚያም መንግስት የሚተዳደሩበት ስርዓት ነው። ፌዴራሊዝምን ግን ዲሞክራሲ፣ መቻቻልና ህብረ ብሔራዊ አንድነት ካላጀበው ለውድቀት የሚጋለጥ መሆኑን ማጤን ተገቢ ነው። የመጣንበት መንገድ በተጨባጭ ካላዋጣም በህዝቦች ፈቃደኝነት እስከ መፈተሽ ሆደ ሰፊ መሆን አስፈላጊ ነው። ፌዴራሊዝም በመሰረቱ የፌዴራል ስርዓቱ አባል የሆነ እያንዳንዱ ክልል በማዕከላዊ ፌዴራል መንግሥት መርሆዎች ላይ ተመስርቶ እንደ የራሱ ልዩ ማኅበራዊ፣ ኢኮኖሚያዊና ታሪካዊ ሁኔታዎች የሚደራጅበት ስርዓት ነው። በየትኛውም አገር ቢሆን ታዲያ ይህ ስርዓት በጎሳና በተካረረ ብሔረተኝነት ላይ ተመስርቶ የተሳካ ታሪክ ስለማሳለፉ መረጃ ማቅረብ አዳጋጭ ነው።
በእኛ አገር ሁኔታ ባለፉት 27 ዓመታት ባንድ በኩል ዲሞክራሲው ከጊዜ ወደ ጊዜ መዳከሙ፣ በሌላ በኩል አንድነትና የጋራ እሴት ግንባታ ላይ አለመተኮሩ ችግር እንደፈጠረ ራሱ አገሪቱን እየመራ ያለው መንግስት በይፋ ያመነው ነው። አሁን ግን መፍትሄውን በጋራና በተደላደለ ሜዳ ላይ መፈለግ ግድ ይለዋል። በእኛም አገር ሆነ በሌሎች መሰል ስርዓት አራማጅ አገሮች ዘንድ በመርህ ደረጃ የፌዴራሊዝም ጽንሰ ሐሳብ ዓላማ በብዝሃነት ውስጥ አንድነትን፣ ልማትንና እድገትን በዲሞክራሲያዊ ፌዴራሊዝም አማካይነት ማምጣት ነው ይባላል። በተግባር ግን ስርዓቱ በጥንቃቄ ካልተያዘ ከአንድነት ይልቅ ለከፋፍሎ መግዣ መሳሪያነት ከመሆን ባለፈ ሕዝቦችን በአንድነት ሊያቆም የሚችል እንዳልሆነ ይነገራል። ብዝሃነት ያላቸውን ሕዝቦች አንድ ለማድረግ ከዲሞክራሲያዊ ፌዴራሊዝም የተሻለ ስርዓት እንደሌለ የታመነ ቢሆንም በተለይ እንደኛ ባሉ አገሮች ዲሞክራሲው ታዳጊና ለጋ ከመሆኑ ባሻገር የተካረረ የብሔር ፖለቲካ መቀንቀኑና የታሪክ ብልሽትን ለጥላቻና ለጽንፈኝነት እንደ መንደርደሪያ የመውሰዱ ፖለቲካዊ አላዋቂነት መስፋፋቱ ችግርን በችግር ላይ የደራረበ እያንገዳገደን ይገኛል። ተለውጠናል እየተባለም ፈጥኖ ሊለቀን አልቻለም። ቀዳሚና የጋራ መፍትሄ የሚያስፈልገውም በዚህ ጭብጥ ላይ መሆን አለበት። በተለይ ባለፉት ጥቂት ዓመታት በአገራችን ዲሞክራሲን ገሸሽ ለማድረግ መሞከሩ ስርዓት አልበኝነት፣ አምባገነንነትና ስግብግብነት የነገሰበት አገራዊ ስነ ምህዳር እንዲጎለብት ብቻ ሳይሆን ሁሉም ሕዝቦች በአገሪቱ የፖለቲካና የኢኮኖሚ ሕይወት ውስጥ የመሳተፍና እኩል እድል የሚያገኙበት ፍትሐዊ የሀብትና የሥልጣን ክፍፍል እንዳይኖር ምክንያት ነበር። በተጨማሪም ፈጣን እድገትና ዲሞክራሲያዊ ሥርዓት ሳይኖር ብሔር ተኮር ፌዴራሊዝምን ለማንገስ መሞከር ወደ ገደል የሚወስድ እንጂ የትም የሚያደርስ እንዳልሆነ ጅግጅጋ፣ ጌዲዮ፣ መተማ፣ ቡራዩ፣ በስጋት ደረጃ ደግሞ እነ ሐዋሳ፣ ድሬዳዋ እንደ ምልክት አሳይተውናል። ይህን ችግር ለማስቆም አሁን ከእንቅልፍ የመንቃት ያህል በመንግሥት ደረጃ ስለ አንድነትና መደመር መቀንቀኑን በበጎ መቀበላችን ባይካድም በሁሉም የፖለቲካ ኃይሎች በኩል እንደ ጋራ ጉዳይ መወሰዱ ገና አለመታየቱም አሳሳቢ ነው። ይህ ሳይታረም ዲሞክራሲን ብቻ ማነብነቡ ደግሞ በቂ ሊሆን አይችልም። በዓለም ላይ የፌዴራሊዝም ስርዓት በሙሉ የውድቀት ምሳሌ ነው ማለት አይቻልም። ያም ሆኖ ብዙዎች አገሮች በጎሳና በብሔር የወሰንም ሆነ የሀብት መከፋፈያ ምርኩዝ ማድረግን ብቸኛ አማራጭ አያደርጉም። ይልቁንም መልክዓ ምድርን፣ ስነ ልቦናንና ታሪካዊ አብሮ የመኖር ትስስርን በጠንካራ አገራዊ አንድነት አጋምደው ለዲሞክራሲያዊነት የሚመች መስተዳድር ይዘረጋሉ። ከዚህ አንጻር የአገራችን ፌዴራሊዝም አሻሽሎ ለማስቀጠልም ሆነ በሂደት በሌላ የአስተዳደር ዘዴ ለመቀየር ፌዴራሊዝምን በመገንባት ሂደት የተሳካላቸው አገሮች ልምድ መቀመር ያስፈልጋል። ያልተሳካላቸው አገሮች ልምድንም መመርመር ይገባል። ከእነሱ ውድቀት ተሞክሮ በመውሰድ ትምህርት መቅሰምና ዘላቂ ለውጥ ማምጣትን ብቻ ሳይሆን የሕዝቡን ፍላጎትን በማየት ወቅቱን የሚመጥን ውሳኔ በድፍረት ለማሳለፍ ግድ ይላል። አሁን በእኛ አገር ተደጋግሞ እንደሚባለው በየጊዜው ለሚነሱ ግጭቶችና የጸጥታ ችግሮች መነሻዎቹ ሕገ መንግሥቱና ወይም የፌዴራል ሥርዓቱ አይደሉም፣ የዲሞክራሲ መጓደል እንጂ የሚል ብዥታ ውስጥ መግባትም በአደጋ ላይ ሌላ አደጋ እንዳይጋብዝ ሊመረምር ይገባዋል። በየዋህነት ወይም በግብዝነት በስህተት ወይም በሌላ ስውር ዓላማ ሰበብ ፌዴራሊዝምን ለግል ፍላጎት በማዛባት ወደ ሌላ ግብ ለማምራት የሚቻልባቸውን ቀዳዳዎች የማስፋትና በሕዝቦች መካከል ጸንቶ የቆየውን የአብረ መኖር ማኅበራዊ፣ ኢኮኖሚያዊ፣ ፖለቲካዊ
ባህላዊና ታሪካዊ ሁኔታዎችን የማፈራረስ ዓላማ ያላቸው ወገኖች ያለ ጥርጥር አሁንም አሉ። በተለይም በዚህ ጊዜ ለውጡን ለማደናቀፍ ሲባል ቀላል ማይባል መፍጨርጨር በዚህም በዚያም መታየቱ አልቀረም። በተለይ አሁን ያለውን አዲስ ትውልድ ከቀደመው የአገራችን የታሪክ፣ የባህል፣ የእምነትና የሥነ ልቦና ትስስር እየነጠለ አንዱ ብሔር የራሱን ክልል ብቻ ይዞ በሌሎች ብሔር ብሔረሰቦች ላይ በሩን ዘግቶ አትድረሱብኝ የሚል አቋም እንዲፈጠር የሚያደርገው ዲሞክራሲ ገዳቢው ሥርዓት ነው። ስለሆነም ዲሞክራሲውን ማስፋትና አሳታፊነትን ማጎልበት አንድ በጎ እርምጃ ሆኖ ከፖለቲካ ኃይሎች ጀምሮ ትምህርት ቤቶች፣ የሃይማኖት ተቋማትና የሲቪክ ማኅበራት ስለ አንድነትና ሀገራዊ አብሮነት በተቀናጀና በተከታታይነት መሥራት በተግባርም የአንድነትና የአብሮነት ተምሳሌት ሆኖ መገኘት ይገባቸዋል። በዚህ ላይ የሚዲያው ሚናም ሊጠናከር የግድ ይለዋል። በፌዴራሊዝም ስም ዜጎች ለዘመናት ተጎናጽፈውት ረጅም ጊዜ ያሳለፉበትንና ሕገ መንግሥቱ በግልጽ ያሰፈረውን ዜጎች በአገሪቱ የትኛውም ክልል ተዘዋውረው ሰርተው የመኖር መብታቸው ሊገደብ አይገባውም። አንዳንዶች ለጊዜያዊ የፖለቲካ ትርፍ ሲሉ አገር ለመበደል ዜጎች በአገራቸው በሕጋዊ መንገድ ያሻቸውን እንዲያደርጉ የሚፈቅደውን የበላይ ሕግ ጥሰው የክልላቸውን በር በሌሎች ላይ የመከርቸም መብት ያላቸው እስኪመስሉ ድረስ በተለይ በአንዳንድ ጽንፈኝነት ያቆጠቆጠባቸው አካባቢዎች አገርን ወደ ቅዠት ለመለወጥ የሚንቀሳቀሱ ቡድኖች መኖራቸው በሚገባ የተረጋገጠ ነው። ስለሆነም ቀዳሚው ተግባር ይህን እኩይ ድርጊት ማረም ሊሆን ይገባል። ይህ የተዛባ አቋም ከዲሞክራሲያዊ አስተሳሰብ ጋር ይጋጫል። ፌዴራሊዝም የመንግሥት አወቃቀር ሥርዓት ነው። ዘረኝነት ግን የነውረኝነት ማሳያ ነው። ይህ አገር የሚያፈራርስ አስተሳሰብ በማንኛውም መንገድ ካልተቀጨ በስተቀር ወደ ደቡብ አፍሪካው አይነት የዘር ጥላቻ መሸጋገሩ እንደማይቀር ማሰብ ሞኝነት አይደለም። ስለዚህ ዲሞክራሲያዊነትን ከመደመርና ከአንድነት ጋር በብርቱ ማስተሳሰር ብቻ ሳይሆን የሕግ የበላይነትን በማረጋገጥ በተራ የመንጋ ግልቢያ ከሕግ በላይ የመሆን ምኞትንም ማስቆም ይገባል ያስፈልጋልም። ይህ ጥረት በመንግሥት ወይም በዜጎች ብቻ ሳይሆን መንግሥታዊ ያልሆኑ ድርጅቶችና ዲያስፖራዎች በዋነኝነት የሚንቀሳቀሱበት መሆኑን መገንዘብ ተገቢ ነው። የእውከትና የጸጥታ ችግር አቀንቃይ መሆናቸው የሚነገርላቸው ነውጠኛ አክቲቪስቶች በማኅበራዊ ሚዲያ የሚለቁትን አደገኛ ቅስቀሳ መጥቀስ ይቻላል። ዝርዝሩ አስፈላጊ ባይሆንም በዋነኝነት በየክልሉ የሚንቀሳቀሱ ማናቸውም የሌላ ብሔር ድርጅቶች የግል ባለ ሀብቶችና የግለሰቦች ንብረቶችንና ቤቶችን ማቃጠልና ሰዎችን መግደል ከዲሞክራሲያዊነት ጋር ይጋጫል። እንዲህ አይነት ድርጊቶችን ለማስቆም መንግሥት ወደ ክልሎች እንዳይገባ በሕገወጥ መንገድ ማከላከል፣ በወንጀል ማስጠየቅ አለበት፣ ሊወገዝም ይገባል። ትላንትም ሆነ ዛሬ ሁከት ፈጣሪ ቡድኖች ላደረሱት ሰብአዊነት ለጎደለው ጥፋት ምንም አይነት ተቀባይነት ያለው ምክንያትም ሆነ ሰበብ ማቅረብ አይችሉም። ከቅርብ ጊዜ ወዲህ የታየው ልዩነትን በማክበር የፖለቲካ ኃይሎች በሰላማዊ መንገድ ያውም ያለ ድርድር ተፈቅዶላቸው መግባታቸው በምንም መለኪያ የግጭት መንስኤ ሊሆን አይችልም፣ አይገባምም። ሊሆን ይችላል ቢባልም ከመንግሥት ጋር በመወያየት የሚፈታ እንጂ የዜጎችን ሕይወት የሚቀጥፍና የአገሪቱን ሀብት የሚያወድም እስከ መሆን ሊደርስ አይችልም። ላይደገም መታረምም ያለበት ጉዳይ ነው። በእርግጥ አሁን መንግሥትና የጸጥታ ኃይሉ
ግን ለማስከበርና ሰላምን ለመመለስ ችግር ይገጥማቸውም የተጉም ሆናቸው መጠናከር አለበት። ትግሉ ግን አዲስ አበባ ላይ ብቻ ሳይሆን በሁሉም የሀገሪቱ አካባቢዎችም ሊሆን ይገባል። እንዲህም ሆኖ ህዝቡ ወገት ፈጣሪዎችን አጋልጦ ለመንግስት የሚሰጥበትን የተደራጀ ትግል መጀመርና ማገዝ አለበት። በተለያዩ አካባቢዎች በህግ የሚፈለጉ ተጠርጣሪዎች የብሔር ታርጋ ሳይለጠፍባቸው በተጨባጭ እየተነጠሉ ለፍትህ መቅረብ አለባቸው። በዚህ አገርን የመታደግ ተግባር መንግስትም ሊነቀፍ አይገባውም። ህገወጦችን በብሔር መነጽር ለመከላከል የሚፈልጉ ህገወጦችም እንዲሁ በህግ መባል አለባቸው። ወንጀልንና ብሔርን መደባለቅ በራሱ የብሔር ተኮር ፌዴራሊዝሙ ውጤት መሆኑን ማመን አለብን። በአሁኑ ጊዜ በከተሞች በተለይ በአዲስ አበባ ውስጥ ያለው ነዋሪ እርስ በርሱ የማይተዋወቅበት ደረጃ ላይ ነው ያለው። ከሌላ ክልል በግጭት ስጋትም ሆነ በስራ ፍለጋ ወይም በተለያዩ የራሳቸው ምክንያቶች ከየት እንዴትና ለምን እንደመጡ የማይታወቁ በርካታ ዜጎች አሉ። መኖሪያ የላቸውም ወይም አይታወቁም። መታወቂያ የላቸውም። ያለማጋነን የእንዲህ አይነት ዜጎች ቁጥር ከመደበኛው ነዋሪ በጥፍ ይበልጣል ማለት ድፍረት አይመስልብኝም። በዚህ ሁኔታ እንዴት ተደርጎ በዚህ ሁሉ ትርምስና መጨናነቅ መሃል ማን ማንን አውቆ ህገወጥነትን አጋልጦ እንደሚሰጥ ግራም ያጋባ ነው። ስለዚህ ከሁሉ ነገር በላይ የጸጥታ ኃይሉ ተጠናክሮ ኃላፊነቱን መወጣት አለበት። ዲሞክራሲ ስርዓት ሆኖ መስፈን የሚችለው በስራ ላይ ያለው ፌዴራሊዝም በሚገባ ተፈትሾ ማስተካከያ ሲደረግለት ነው። ለዚህ ደግሞ የአገሪቱ የፖለቲካ ኃይሎች ውይይትና ድርድር በማድረግ የጋራ ውሳኔ ላይ መድረስ አለባቸው። በፌዴራሊዝም ስርዓት ዲሞክራሲን ለማጠናከርም ሆነ የአገር አንድነትንና ሰላምን ለማጎልበት ዜጎች ሚናቸው ትልቅ ነው። በሕግ የበላይነት መርህ ሁሉም ዜጎች በኃላፊነት ስሜት አስተዋጽኦ ማበርከት ይጠበቅባቸዋል። በተለይ አሁን ግጭት በሚታይባቸው አካባቢዎች የአገር ጸጥታና ደህንነትን ለማረጋገጥም ሆነ የሰው ልጆችን ደህንነት ለመጠበቅ ዋነኛው የመፍትሄው ባለቤት ችግሩ የተነሳበት ክልል መሆን አለበት ይገባልም። ከሰላማዊ መግባባት እስከ ከፍተኛ እርምጃ ወሳሰድ ድረስ ክልል ባለው ስልጣን መጠቀም መቻልም አለበት። ይህ ደግሞ የህዝብ ውክልና ጉዳይ ስለሆነ ነው። በእርግጥ በድንገትም ሆነ ታስቦበት በሚፈጠር ችግር ማንኛውም ቀውስ ከአቅም በላይ ሲሆን ከአጎራባች ክልሎች ድጋፍ ሊጠይቅና ሊያገኝ ይችላል። ችግሩ ከነዚህ ሁሉ በላይ ከሆነ የፌዴራል መንግስቱ ኃላፊነቱን ይወስዳል። በዚህ ረገድ በክልሎች በኩል ያፈታት አቅም ችግር ካለ ከወዲሁ ማሰብና በፍጥነት ማደራጀት ያስፈልጋል። ኃላፊነቱን በሙሉ በብሔራዊ የጸጥታ ምክር ቤት ትከሻ ላይ መጣል ሥራውን ከባድና ውስብስብ ሊያደርገው ይችላል። ለፌዴራል ሥርዓቱ ዲሞክራሲያዊነት ማበብም ሆነ ለአገራዊ አንድነትም የሚበጅ አይደለም። ስለዚህ መንግሥት ገና ያልተጨበጠውን መደመር ከማቀንቀን በፊት ፌዴራላዊ ሥርዓቱ የቆመበትን መሠረት መፈተሽና ማጠናከር ይጠበቅበታል። በፌዴራል ሥርዓቱ ውስጥ የፌዴራሉ መንግሥት ሚናው የጎላ መሆን አለበት። ከክልሎችም ባሻገር አሁን በንቃት ለመሳተፍ የሚሹ ሁሉም የፖለቲካ ኃይሎችም ሚናቸው ትንሽ ሊሆን አይገባም። ሁሉም በተራው መንግሥት ሆኖ ሀገራዊ ኃላፊነት ሊወስድ ይችላልና። ስለሆነም መንግሥት ቢዘገይም ችግሮቹን በብልሃት በትዕግሥትና በማስተዋል ይዞ ለመራመድ ጥረት ማድረግ ወደ ኋላ ከመመለስ ያድናል። የአገሪቱን ሕልውና፣ የሕዝቡን ሕይወትና ንብረት፣ የፌዴራል ሥርዓቱን ማስተካከልና በብዙ የሕይወት መሥዋዕትነት የተገኘውን የአገር ሰላምና ልማት ዘላቂነት የማረጋገጥ ኃላፊነት ከሁሉም ተግባራት የቀደመና ቁልፍ ጉዳይ ነው። አንዳንድ ወገኖች አሁን በመጣው ለውጥ ዲሞክራሲው እየሰፋና ሁሉም የፖለቲካ ኃይሎች እየተሳተፉ መነቃቃት መታየቱ ጥሩ ቢሆንም መንግሥትን ልፍስፍስና እጀ ሰባራ የሚያደርጉ ክስተቶችም ታይተዋል ይላሉ። ይህ ደግሞ ለግጭት የተጋለጠውን ብሔር ተኮር ፌዴራሊዝም የባሰ እያናጋ ሕዝቦችን ያልተፈለገ ዋጋ ያስከፍላል ሲሉም ይሰማሉ።
ስለሆነም ዛሬም ሆነ ለወደፊት ለሚያጋጥሙ ችግሮች የበሽታው መዳኒት ያለው እዚያው በሽታው ውስጥ ነው እንደሚባለው በሽታውን ማወቅ ተቀዳሚ ተግባር መሆን አለበት። አፋጣኝ መፍትሄ መስጠት የሚያስፈልገውም ከዚያው ውስጥ ሊሆን ይገባል። በድምሩ ስርዓቱን ይያቃኑ ወደ ሰፊ መደመርና ህብረ ብሔራዊ አንድነት ለመዝለቅ አንዳንዶች በየጊዜው በሚጭሩት ሁከትና የጸጥታ ችግር ዜጎች በስጋት ሲናጡ መኖራቸው መቆም አለበት። በጋራም የማዳግም መፍትሄ መስጠት ያስፈልጋል። ይህም ማድረግ ከተቻለ የፌዴራል ስርዓቱን በማስተካከል አገርን ወደ ዲሞክራሲያዊ ስርዓት ለመውሰድ ጉዞ መጀመር አዳጋች አይሆንም። ይህ አይነቱ ጉዞ አገርን ከቀውስ ለመታደግ ይበጃልና።